የሀይማኖት ተቋማት ለሀገር ሰላምና ለህዝቦች አንድነት ተሰሰር ሲሰሩ መቆየታቸው በጉባኤው ላይ ተነስተዋል። እንደ ሀገር የገጠሙ ችግሮችን በሰላማዊ መንገድ ለመፍታት የተሰሩ ተግባራትን ያነሱት ዘሮ ሙፈሪያት ካሚል አሁንም የእምነት ተቋማት ለሀገር አንድነት በቀጣይም እንደሚሰሩ እምነታቸውንም ገልጸዋል። የሀይማኖት አባቶች እንደወትሮ አባትነታችሁ በመከራ ጊዜ ነው ጸንቶ መታየትና መቆም ያለበት የሚል ጽኑ እምነት አለኝ። ምንም አይነት አስቸጋሪ ሁኔታ ቢያጋጥም እናንተ የሁሉም ድምጽ ናችሁ። በጸሎታችሁ፣ በመክራችሁ፣ በተግሳጻችሁ፣ በተለመደው ጾም ጸሎት መህላ ኢትዮጵያውያን አንድነታቸውን አብሮነታቸውን ጠብቀው እንደ ሀገር የተጋረጠብንን አደጋ በጋራ መመከት የምንችልበት መንፈሳዊ ስንቅ ጽናት ብርታት ያስፈልገናል። የኢትዮጵያ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ ጎርጎሪዮስም በመድረኩ የሀገር ሰላምን ለማምጣት አሁንም በትኩረት አባቶች ሊሰሩ እንደሚገባም ገልጸዋል። በሃይማኖት ተቋማት መሪዎች ከፈጣሪ የተሰጠንን ሰላምን የመስበክ ተልእኮ እውነተኛ የሰላም ሐዋርያ በመሆን በንቃትና በትጋት ልንሰራ ይገባናል። ምክንያቱም የሀገር ሰላም እንዲሁ በምኞትና በፍላጎት ብቻ የሚገኝ ሳይሆን የሰዎችን አስተሳሰብ ወደ አወንታዊነት ለመለወጥ በሚደረግ ጽኑ ተከታታይና ሰፊ ስራ በመስራት የሚገኝ ውጤት እንደሆነ ሁላችንም ለነገነዘበው ይገባናል። የኢትዮጵያ የሃይማኖት ተቋማት ጉባኤ መመስረቱ በሀገሪቱ ሰላም ላይ ሀገር አቀፍ ተግባራትን ለማከናወን አስችሏልም ተብሏል። ብዙ ሽግግሮች ተፈጠዋል። እኛ እንደምናውቀው የሃይማኖት አባቶች ይገደሉ ነበር፣ መስጊዶች ይቃጠሉ ነበር፣ ቤተክርስቲያኖች ይቃጠሉ ነበር። ያ በሃይማኖት አባቶች በዚህ ሃይማኖት ድርጅት አማካይ ተቀንሷል ቀርቷል ነው የምንለው። ገና አሁንም በይህ በኩል በጣም ሊንቀሳቀሱ ሊሰሩ ሁላችንም ልንሰራ ይገባናል የሚል መልእክት ማስተላለፍ እፈልጋለሁ። እና ጥረታቸው ጥሩ ነው፣ ስራቸው ጥሩ ነው። ስራ ለሚያውቀው ሰው በጣም አርካሚ ነው፣ አሳሳቢ ነው። እና በጣም ጥሩ ሰርተዋል። አሁንም ደግሞ በርቱ፣ ስሩ እንላቸዋለን። አሁን ያለው ትውልድ ምግባረ ብልሹነት ይታይበታል። ይህም የስነ ምግባር ትምህርት ግብረ ገብነት ባለመሰጠቱ ነው እየተባለ ይነገር ነበርና አሁን ግን የትምህርት ሚኒስቴር ይህንን አስተያየት ተቀብሎ በስርዓተ ትምህርቱ በ2014 ተግባራዊ እንደሚያደርገው ነው እኔ የገባኝ። ይህ እጅግ በጣም የሚመሰገን ነገር ነው። 13ኛው የኢትዮጵያ ሃይማኖት ተቋማት ጉባኤ የ2013ን የተቋሙን የስራ አፈጻጸም ግምግሞ ማጽድቋል። የተቋሙንም የ2014 በጀትንም ማጽድቋል።